زاري دقمو بكان هاي سباتي من الملكته ويداوي تسألوت مراين يميلونو مراين يلان يالتو يمس عفك الدوس نباب كفل مزمور عمس كاكو ترسم من تسكاس راولتنو جيتاتشن يسوس كريستوس سلنجا اندان نيش انك سيستمرن اندين بريالو ينجا انك اتلنجا يدر ايان دان دولت يراسو يوانا بكي شجر اللون نايلا ماتيو سد سالسارات برغت ان بزيج بهات ات بتكببتش عالمو سننور ينن بمردات بتلي هايجيك فاتن ناتش قريتا مولاون كناتشنن بس قلوت لنجمرو يقبال من قداتشنن باشنغايو چننا دم افساشو تسيكبب يكزابيرن مريت تبك عنا بركتن دن ناقين ودرسو لما ناتشنن دن ناقرب مزمورا مستي استمرنال هاليلويا عندنا مريتنو እግዚአብሔር ሆይ ከጠላቶቼ የተነሳ በጽድቅ ምራኝ ይላል መንገድህንም በፊቴ አቅናልኝ ይላል ቁጥር 8 ላይ ሸንጋይና ደም አፍሳሽ የሆነው አውራ ጠላታችን ዲያብሎስ ከመንገዳችን ሊያስተን ብዙ ፈተናዎች እንደሚያመጣብን በመረዳት እግዚአብሔር በጽድቁ እንዲመራን መንገዱንም በፊታችን ቀና እንዲያደርግልን ቀናችንን ከመጀመራችን በፊት እንጠይቀው እሱም اندي بمالد سيمال سلن بأمنات النسمة استمر هالو لال هاليلويا مزمور سلاسة ولد سمنت لاي بمتير بد من قد امرا هالو امكر هالو باينو تشيم امرا هالو لال عندان دي ترانسليشن لاي باينو تشي اكتاتل هالو لال عندان دو لاي دقمو اينو تشين بانت لايك انا اللو لال از انا اللو لال مراين بچا سايهون አቅናልኝ ያለውንም ልብ እንድንልፈልጋለሁ ይህ አቅጣጫን ከመጠየቅ ባለፈ በዚያ መንገድ ለመጓዝ ብርታትና ኃይልን ለማግኘት የቀረበ ልመና ነው ሁለተኛው ጥበቃ ነው በክፋት የተሞላውን እያንዳንዱን ቀናችንን سنጋፈጥ ለመሪት ብቻ ሳይሆን ለመለኮታዊ ጥበቃም ጭምር መጸለይ ይኖርብናል እግዚአብሔር መጠጊያችን سنአደርገው እሱ ደግሞ በጠላታችን ሸንጋይ አንደበት እንዳንታለል ይከላከልልናል እንደዚሁም ደማችን ሊያፈሱ ከሚወረወሩት ፍላጻዎች እንደጋሻ ይከልልናል በብዙ አገሮች መኪና ላይ ያለ ኢንሹራንስ መንዳት በሕግ ያስቀጣል ይሄም አደጋ በሚከሰትበት ጊዜ ጉዳቱን ለመቀነስ የሚያስፈልገንን እርዳታ ሰዎች በገንዘባቸው እንዲገዙ ለማስገደድ የታለመ ሕግ ነው እውነተኛ የህይወት ዋስትናን የሚሰጥ ግን እግዚአብሔር ብቻ እንደሆነ እርሱም እለት እለት መጠጊያችን ዋስትናችን ልናደርገው እንደሚገባ ከዚህ ጸሎት እንማራለን ሶስተኛው ደስታ ነው ለመለኮታዊ ምሪትና ጥበቃ ጸሎታችንን በማለዳ ወደ እግዚአብሔር ስናሳርግ የርሱ ደስታ ልባችንን ይሞላዋል መዝሙረኛው ደስታ የሚለውን ቃል 3 ጊዜ በመደጋገም እንዲህ በማለት ያውጃል አንተ መጠጊያ አንተን መጠጊያ የሚያደርጉ ሁሉ ግን ደስ ይበላቸው ዘላለም በደስታ ይዘምሩ ስምን የሚወዱ ባንተ ደስ እንዲላቸው ተከላካይ ሁንላቸው ይላል ቁጥር 11 በርግጥም እነተኛና ዘላለማዊ ደስታ የሚገኘው እግዚአብሔርን በመወደድና እርሱን መጠጊያ በማድረግ እንደሆነ ሁሉ ጊዜ እናስተውስ ሃሌሉያ የዘላለም አምላክ እግዚአብሔር ሆይ ዛሬም ደግሞ እንደገና ስላስተማርከን ትምርትና መሰግናለን ሁሉ ጊዜ ደስ ይበላችሁ ያልከንን አንተን በመውደድና መጠጊያችን በማድረግ በየዕለቱ ምሪትህን ጥበቃን ካንተ በመጠየቅ ነፍሳችንን በዘላለም ደስታ እንድትሞላት በጌታ በኢየሱስ ክርስቶስ ስም እንጸልያለን ክብር ሁሉ ለአንተ ይሁን አሜን
ስለሰማችሁ።